ብዙም የሚያስደስትም የሚያሳዝንም አይደለም። ጥያቄው በጣም ገብቶኛል ምን ማለት እንደሆነ። ግን ለሚዲያ እኔ ኖርማል እንደ አንድ ዜጋ እንደ አንድ ሚኒስትር ላይ ሆነ እንደ አንድ ዜጋ የምነግራችሁ ሁሉም ብር ይዞ የሚመጣ ካምፓኒ የኢትዮጵያ ሪሶርስ አውጥተው ለኢትዮጵያኖች ለመስራት ነው ብላችሁ አትበሱ። ይሄ ትክክለኛ አስተሳሰብ አይደለም። መጥቶ ሰርቶ እኛ እንድንቀየር ራሳቸውን ለመቀየር የሚሰሩ ያሉን ያክል የእኛ ሪሶርስ ይዘው እጃችን ለመጠምዘዝ ይፈልጓሉ። ቢ መዳበራ አንደኛ ሊሆን ይችላል ነው። ስለዚህ እኛ ኦሲፒ መጣ ሄደ፣ የተሻለ ኦሲፒ ከመጣ የተሻለ ካምፓኒ ከመጣ መሬቱም አለ ሪሶርሱም አለ ሌላ ቦታም አለ። ሶስት አራት አምስት መዳበሪያ ፋብሪካ ደግሞ ያስፈልጋል። ስለዚህ ፕላናችን ምንድን ነው? ፕላን ኤ ቢ ሲ ሁል ጊዜ ሊኖረን ይገባል። መቶ ሚሊዮን ያልኩት ምክንያት ነው። መቶ ሚሊዮን የሆነ ህዝብ አንድ ነገር ላይ ብዙ አይመረቅንም ለማለት ነው። የሀገሪቱን የነዳጅም ይሁን የማዕድናትም ሀብት ለመጠቀም በሚኒስቴር መስሪያ ቤቱ በርካታ ስራዎች እየተሰሩ እንዳለ ይታወቃል። ከዚህ ውስጥ የህግ ማዕቀፍ ማሻሻያ አንዱ ነው። እዚህ ላይ ምንድነው ስጋቴ? የተነካኩ ነገሮች አሉ፣ የተነሱ ነገሮች ከዚህ ቀደም ያልነበሩ ከሮያሊቲ ክፍያ ጋር ከክልሎችና ከአካባቢው ደግሞ ፍሪ ሼር የሚባል አሰራር የመጣለ ይሄ ነገር እንዴት ነው ዘርፉን ይበል በደንብ ለማልማት ኤሪያውን ሰላማዊ አድርጎ ኮንፍሊክት ኦፍ ኢንተረስትን አስቀርቶ ለማሰራት የሚያስችል ነው ወይ? በጣም ጥሩ ሀሳብ ነው ያነሳው። ከዚህ የተነበሩ አዋጆችም ይሁን ከአዋጅ ቀጥሎ ያሉ ህጎች ሙሉ መብት ተሰጡት ለፌዴራል መንግስት። ፌዴራል መንግስት ደግሞ ህግ ያወጣል እንጂ ሪሶርስ አስተዳደር፣ ሪሶርስ የሚያስተዳድረው ክልል ነው። ከክልል በታች ያለው ኮሚኒቲ አለ። ስለዚህ አንዱ በተለይ ኦሮሚያ ላይ ከሚድሮክ ጋር ተገናኝቶ የሰራ ነው እና እሱም መሰረት አድርገን የሁሉን ለሁሉም ማይኒንግ ዘርፍ አዋጅ ላይ ያስገባ ነው። በቅርብ ጊዜ በፓርላማም የሚጸድቅ እስከዛ ግን በፋይናንስ ሚኒስቴር በጋራ ሰነድ እየሰራን ያለ ነው። ኦሮሚያ ክልላዊ መንግስት ፌዴራል መንግስት ከያዛቸው ሼር 5% ፌዴራል መንግስት ፍሪ ሼር አለ። ከዛ ፍሪ ሼር የተወሰነ ሼር ወስዷል። ይሄ ለሁሉም ክልል ይሰራል ከዚህ በኋላ ማለት ነው። ሁለተኛ ማይኒንግ ካምፓኒ በእያንዳንዱ ወረዳ ላይ ይሰራ። ለምሳሌ ኦሮሚያ ክልላዊ መንግስት ከሜድሮክ 5% ደግሞ ወስዷል፣ ከፌዴራል መንግስት ወስዷል፣ ከሜድሮክም ወስዷል። ይሄ ለኦሮሚያ ብቻ ሰው ለአማራም፣ ለትግራይም፣ ለቤኒሻንጉልም ይሰራል። ለምንድን እንደዚህ የሚሆነው? ሁለት አድቫንቴጅ አለው። አንደኛው ማይኒንግ ባይስ ኔቸር ኤክስትራክቲቭ ነው። ምን ማለት ነው? እዛ ያለው ኮሚኒቲ ታች ያለው ኮሚኒቲ የማይቀይር ከሆነ ክልልም አይቀይርም፣ ፌዴራል መንግስትም ሀገርንም አይቀይርም። ይሄ አስተሳሰብ ነው፣ አንዱ የቀየር ነው ማለት ነው። እና እዛ ላለው ኮሚኒቲ ይሰራል፣ ቀጥሎ ወረዳው ይጠቀማል። አንዳንድ ወረዳዎች እውነቱን ለመነጋገር የክልል መንግስታት ከምሰጧቸው በጀት በላይ አሁን እያገኙ በተለይ የወርቅ የተምታሌም ሌሎችን እያወጣን በሄድን ቁጥር ክልላዊ መንግስታት ከምሰጧቸው በጀት የተሻለ ነው የሚያገኙት። አሁን የጉጂ ወረዳ ውስጥ ያለችው አንዷ ሜድሮክ ያለበት የኦሮሚያ ክልላዊ መንግስት ከምሰጠው በጀት ይልቅ ከዚህኛው ነው የሚያገኙ። የሮያሊቲ እንዳለ ሆነው ማለት ሮያሊቲ እንዳለ ሆነው ወረዳ የሚያገኙ ሮያሊቲ እንዳለ ሆነው ክልላዊ መንግስቱ የሚያገኙ እንዳለ ሆነው ከዚህ ከፍሪ ሼር እና ተጨማሪ ሼር ከሚያገኙ ወረዳ ይጠቀማል፣ እዛ ያለው ኮሚኒቲ ይጠቀማል። ይሄ የማይኒንግ ኢንዱስትሪ እንደገና እንዲናስብ ያደርጋል። ቀጥሎ ኢንቫይሮንመንት ሹ አለ፣ ያንን እንዲናስብ የወጣቶች የስራ እድል ፈጠራ አለ እንዲናስብ። ሶ ማይኒንግ ዘርፉን የሆም ግሮን ኢኮኖሚ ፒላር ነው ስንል ከቃላት ያለፉ ከቲዎሪ ያለፉ ፕራክቲካሊ እያንዳንዱ ወረዳ ስር ያለችዋል የአርሶ አደርና የአርሶ አደር ልጅ ማሳው ላይ ያለውን የማይቀይር ከሆነ አግሪጌት ኢኮኖሚ ተደምሮ ሀገር አይቀየር። ስለዚህ ሀገር እንዲቀየር ከተፈለገ ቀጥሎ ታች ያለው አርሶ አደር ቀጥሎ እያለ የመጣ ነው። እሱን ኦልሬዲ ጀምረናል ሰምታችኋል። ሜቢ የሜድሮክንም ኦልሬዲ ክፍት አድርገናል ሰምታችኋል ብዬ አስባለሁ። ስለዚህ ቀጥሎ የተዘጉትንም ከክልሎች ጋር እየተነጋገርን ክልሎች የሚጠይቋቸውን ጥያቄዎች እየመለስን እዚህ የሚጠይቀውን ጥያቄ እየመለስን የህግ ማስተካከያ የፖሊሲ ማስተካከያ ሰርተናል። እነዚህ ተደምሮ ማይኒንግን እንደ አንድ የሀገር በቀል ኢኮኖሚ ለብቻው የሚቆም ሳይሆን ሌሎችን ኢንዱስትሪዎች መሸከም የሚችል ይሆናል። ተስፋ የሚጣልበት አንዱ አሰራር እሱ ነው።